ሸላሚ እንደምታወቀው የፌዴሪ መንግስት በአገራችን የተጀመረው የለውጥና የትራንስፎርሜሽን ጉዞ ተሳክቶ የዜጎች ተሳታፊነትና ተጠቃሚነት እንዲረጋገጥ መጠነ ሰፊ ስራዎችን እያከናወነ ይገኛል። መላው ህዝባችንም የለውጥ ጉዞውን ደግፎ የራሱ ሚና በመወጣት ላይ ይገኛል። ይሁን እንጂ የአገራዊ ሪፎርሞች በብዙ አካባቢዎች በጥሩ ሁኔታ የተገበሩ ባለበት ወቅት ከዚህ በተቃራኒ በኢትዮጵያ ሶማሌ ክልል ሰሞኑን የተስተዋለው ግጭትና ሁከትና ብጥብጥ ተከስቷል። የከፋ ጉዳትም ደርሷል። በኢትዮጵያ ሶማሌ ክልል በጥቂት አመራሮች አማካይነት የተፈጠረ ችግር ነው። እንደሚታወቀው በክልሉም ቀደም ብሎ ህዝቡ በሚያነሳቸው ጥያቄዎች የቆየ የሰብአዊና የዲሞክራሲ መብት ጥሰቶች በተደጋጋሚ እንዳሉ በተለያየ በህብረተሰቡ በስፋት ሲነሳ ቆይቷል። ይህንን ችግር ለመቅረፍና በክልሉ የሚኖረውን ህዝባችን ከስቃይና እንግልት እንዲድን የፌዴራል መንግስት ሰፊ ምክክሮችን እና ውይይቶችን ሲያካሂድ ቆይቷል። ከክልሉ አመራር ጋር ክቡር ጠቅላይ ሚኒስትራችንም የመጀመሪያውን የአገር ውስጥ ጉዞ የጀመሩት በሶማሌ ክልል በጅጅጋ ነው የነበረው። ይህም የሆነበት ምክንያት በክልሉ ያሉትን ችግሮች መፍትሄ እንዲያገኙ ትኩረት ለማድረግና ለክልሉ ህዝብ ያላቸውን ሰፊ መጠነ ሰፊ ከበሬታ ለመግለጽም በጋራ ሰርቶ ክልሉ ለመለወጥ የሚያስችሉ መግባባቶችን ለመፍጠር ነው የነበረው። በችግሮቹና በመፍትሄዎች ዙሪያ ከክልሉ ፕሬዚዳንት እና አመራሮች ጋር ሰፋፊ ውይይቶች ተካሂደዋል። ሆኖም ግን የክልሉ ህብረተሰብ የሚጠይቃቸው የሰብአዊ መብትና የዴሞክራሲ መብት ጥሰቶችና ጥያቄዎችና በጣም ከፍተኛ የሆነ ችግሮች ከመፍታት ይልቅ የጸጥታ ችግሩን የማባባስ ስራ ሙከራ ሲደረግ ቆይተዋል። ለዚህ ማሳያ የሚሆነው የዜጎች የሰብአዊና ዴሞክራሲ መብት ይሻሻል፣ የፍቅር አንድነትና የመደመር ተቋዳሽ አገራዊ ሪፎርም በእኛም ክልል ተግባራዊ ይሁን ብለው በተንቀሳቀሱ አገር ሽማግሌዎችና የህዝብ ተወካዮች ላይ ከፍተኛ ወከባ እና ጉዳት ለማድረስ ሰፋፊ እንቅስቃሴዎች ሲደረጉ ቆይተዋል። ስልጣንን ልቀቅ ተብያለሁ በማለት ስልጣኔን ከመለቅ ሞት እመርጣለሁ በማለት ሰፋፊ ቅስቀሳዎችን በክልሉ በማድረግ ክልሉ ወደ ግርግር እንዲገባ የማድረግ ስራ በጥቂት የአመራር ቡድን ሲካሄድ ቆይተዋል። ያለ ክልሉ ነዋሪዎች ፈቃድ እና ይሁንታ ሳያደርጉበትም እና ሳይመካከሩበት ክልሉ አስገነጥላለሁ በማለት ከፍተኛ ውዥንብር እና ኢሰብአዊ ህገ መንግስታዊ አስነዋሪ ተግባር ሲፈጸም ቆይቷል። በዚህም የአገር ሉዓላዊነትን አደጋ ላይ ለመጣል የአካባቢው ያለመረጋጋት እንዲፈጠር እና በክልሉ ቀውስ እንዲፈጠር የተለያዩ የፕሮፓጋንዳ ስራዎችን ሲሰራ ቆይቷል። ከስልጣን እነጠቃለሁ ስጋት የክልሉ ልዩ ፖሊስ የተሰማሩበትን ተልእኮ ትተው ወደ ተለያዩ አካባቢዎች በማንቀሳቀስ የተለያዩ የጅጅጋ ዙሪያ አካባቢዎችን ኃይል በማንቀሳቀስ መንገዶችን በመዝጋት ህገ መንግስታዊ የሆነውን የዜጎች የመንቀሳቀስ ነጻነት በከፍተኛ ደረጃ የተገደበበት ሁኔታ ተፈጥሯል። ከጅጅጋ ወደ ሀረር መንገድ የሚገባው መንገድ የመዝጋት፣ የጅቡቲን መንገድ የመዝጋት እንዲሁም በተለያዩ መሰረተ ልማቶች ላይ ጉዳቶች ሲፈጠር ቆይቷል። ከዚህ በመቀጠልም በንጹሐን ዜጎች ላይ ከፍተኛ የሆነ የንብረት ዝርፊያ፣ የህይወት መግደል፣ የአካል ጉዳት እንዲደርስ ሆኗል። የማህበራዊ አገልግሎት መስጫ ተቋማት፣ የሃይማኖት ተቋማት ላይ ጉዳት ደርሰዋል። እንዲሁም የፋይናንስ ተቋሞች ባንኮችን ጨምሮ ማለት ነው ከፍተኛ ጉዳት እንዲደርስ እና የሰፊ ገንዘብም እንዲዘረፍ ሆኗል። ይሄም በሙሉ የሆነበት ዋናው ምክንያት በጥቂት የአመራር ቡድንና ይሄ ጥቂት አመራር ቡድን ያደራጀው የወጣቶች ቡድን በመሆን ህብረተሰቡ ውስጥም የተለያዩ የማደናገሪያ ውዥንብሮችን በማድረግ የተደረገ ሁከት ነው። ችግሩን የኢፌዴሪ መንግስት በቅርበት ሲከታተል ቆይቷል። በአሁኑ ወቅት የክልሉ መንግስት የክልሉን ጸጥታ መቆጣጠር ስለተሳነው የፌዴራል የጸጥታ መዋቅር ገብቶ እንዲያረጋጋ የጠየቀ በመሆኑ ከዚህ ሰዓት እንደሚታወቀው የፌዴሪ መንግስት በሀገራችን የተጀመረው የለውጥና የትራንስፎርሜሽን ጉዞ ተሳክቶ የዜጎች ተሳታፊነትና ተጠቃሚነት እንዲረጋገጥ መጠነ ሰፊ ስራዎችን እያከናወነ ይገኛል። መላው ህዝባችንም የለውጥ ጉዞውን ደግፎ የራሱ ሚና
በመውጣት ላይ ይገኛል። ይሁን እንጂ የአገራዊ ሪፎርሞች በብዙ አካባቢዎች በጥሩ ሁኔታ የተገበሩ ባለበት ወቅት ከዚህ በተቃራኒ በኢትዮጵያ ሶማሌ ክልል ሰሞኑን የተስተዋለው ግጭትና ሁከትና ብጥብጥ ተከስቷል። የከፋ ጉዳትም ደርሷል። በኢትዮጵያ ሶማሌ ክልል በጥቂት አመራሮች አማካይነት የተፈጠረ ችግር ነው። እንደሚታወቀው በክልሉም ቀደም ብሎ ህዝቡ በሚያነሳቸው ጥያቄዎች የቆየ የሰብአዊና የዲሞክራሲ መብት ጥሰቶች በተደጋጋሚ እንዳሉ በተለያየ በህብረተሰቡ በስፋት ሲነሳ ቆይቷል። ይህንን ችግር ለመቅረፍና በክልሉ የሚኖረውን ህዝባችን ከስቃይና እንግልት እንዲድን የፌዴራል መንግስት ሰፊ ምክክሮችን እና ውይይቶችን ሲያካሂድ ቆይቷል። ከክልሉ አመራር ጋር ክቡር ጠቅላይ ሚኒስትራችንም የመጀመሪያውን የሀገር ውስጥ ጉዞ የጀመሩት በሶማሌ ክልል በጅጅጋ ነው የነበረው። ይህም የሆነበት ምክንያት በክልሉ ያሉትን ችግሮች መፍትሄ እንዲያገኙ ትኩረት ለማድረግና ለክልሉ ህዝብ ያላቸውን መጠነ ሰፊ ከበሬታ ለመግለጽም በጋራ ሰርቶ ክልሉ ለመለወጥ የሚያስችሉ መግባባቶችን ለመፍጠር ነው የነበረው። በችግሮቹና በመፍትሄዎች ዙሪያ ከክልሉ ፕሬዚዳንት እና አመራሮች ጋር ሰፋፊ ውይይቶች ተካሂደዋል። ሆኖም ግን የክልሉ ህብረተሰብ የሚጠይቃቸው የሰብአዊ መብትና የዴሞክራሲ መብት ጥሰቶችና ጥያቄዎችና በጣም ከፍተኛ የሆነ ችግሮች ከመፍታት ይልቅ የጸጥታ ችግሩን የማባባስ ስራ ሙከራ ሲደረግ ቆይተዋል። ለዚህ ማሳያ የሚሆነው የዜጎች የሰብአዊና ዴሞክራሲ መብት ይሻሻል፣ የፍቅር የአንድነትና የመደመር ተቋዳሽ አገራዊ ሪፎርም በእኛም ክልል ተግባራዊ ይሁን ብለው በተንቀሳቀሱ አገር ሽማግሌዎችና የህዝብ ተወካዮች ላይ ከፍተኛ ወከባ እና ጉዳት ለማድረስ ሰፋፊ እንቅስቃሴዎች ሲደረጉ ቆይተዋል። ስልጣንን ልቀቅ ተብያለሁ በማለት ስልጣኔን ከመለቅ ሞት እመርጣለሁ በማለት ሰፋፊ ቅስቀሳዎችን በክልሉ በማድረግ ክልሉ ወደ ግርግር እንዲገባ የማድረግ ስራ በጥቂት የአመራር ቡድን ሲካሄድ ቆይተዋል። ያለ ክልሉ ነዋሪዎች ፈቃድ እና ይሁንታ ሳያደርጉበትም እና ሳይመካከሩበት ክልሉ አስገነጥላለሁ በማለት ከፍተኛ ውዥንብር እና ኢሰብአዊ ህገ መንግስታዊ አስነዋሪ ተግባር ሲፈጸም ቆይቷል። በዚህም የአገር ሉዓላዊነትን አደጋ ላይ ለመጣል የአካባቢው ያለመረጋጋት እንዲፈጠር እና በክልሉ ቀውስ እንዲፈጠር የተለያዩ የፕሮፓጋንዳ ስራዎችን ሲሰራ ቆይቷል። ከስልጣን እነጠቃለሁ ስጋት የክልሉ ልዩ ፖሊስ የተሰማሩበትን ተልእኮ ትተው ወደ ተለያዩ አካባቢዎች በማንቀሳቀስ የተለያዩ የጅጅጋ ዙሪያ አካባቢዎችን ኃይል በማንቀሳቀስ መንገዶችን በመዝጋት የህገ መንግስታዊ የሆነውን የዜጎች የመንቀሳቀስ ነጻነት በከፍተኛ ደረጃ የተገደበበት ሁኔታ ተፈጥሯል። ከጅጅጋ ወደ ሀረር መንገድ የሚገባው መንገድ የመዝጋት፣ የጅቡቲን መንገድ የመዝጋት እንዲሁም በተለያዩ መሰረተ ልማቶች ላይ ጉዳቶች ሲፈጠር ቆይቷል። ከዚህ በመቀጠልም በንጹሐን ዜጎች ላይ ከፍተኛ የሆነ የንብረት ዝርፊያ፣ የህይወት መግደል፣ የአካል ጉዳት እንዲደርስ ሆኗል። የማህበራዊ አገልግሎት መስጫ ተቋማት፣ የሃይማኖት ተቋማት ላይ ጉዳት ደርሰዋል። እንዲሁም የፋይናንስ ተቋሞች ባንኮችን ጨምሮ ማለት ነው ከፍተኛ ጉዳት እንዲደርስ እና የሰፊ ገንዘብም እንዲዘረፍ ሆኗል። ይሄም በሙሉ የሆነበት ዋናው ምክንያት በጥቂት የአመራር ቡድንና ይሄ ጥቂት አመራር ቡድን ያደራጀው የወጣቶች ቡድን በመሆን ህብረተሰቡ ውስጥም የተለያዩ የማደናገሪያ ውዥንብሮችን በማድረግ የተደረገ ሁከት ነው። ችግሩን የፌዴሪ መንግስት በቅርበት ሲከታተል ቆይቷል። በአሁኑ ወቅት የክልሉ መንግስት የክልሉን ጸጥታ መቆጣጠር ስለተሳነው የፌዴራል የጸጥታ መዋቅር ገብቶ እንዲያረጋጋ የጠየቀ በመሆኑ ከዚህ ሰዓት ጀምሮ የሀገር መከላከያ ሰራዊት ለህዝቡ መረጋጋትና ጸጥታ እንዲሁም ደህንነት ሲባል እና የክልሉ መንግስት በጠየቀው መሰረት የፌዴራል ሰራዊት የጸጥታ ስራውንና የማረጋጋት ስራ በክልሉ ገብቶ እንዲሰራ በፌዴራል መንግስት ትዕዛዝ ተሰጥቶታል። በዚህ አጋጣሚ የክልሉ ፖሊስ የህዝብ የሰላም ዘብ መሆኑን በተግባር የሚያስመሰክርበት ወቅት አሁን በመሆኑ የክልሉ የጸጥታ መዋቅር ከሀገር መከላከያ ሰራዊትና ከፌዴራል ፖሊስ እና ሌሎች ጸጥታ አካላት ጋር ሆናችሁ የክልሉን ሰላም እንድታስጠብቁና የደፈረሰውን ሰላም እንድታስመልሱ መንግስት ጥሪውን ያስተላልፋል። የሀገር ሽማግሌዎች
ኡጋዞች የሃይማኖት አባቶች ወጣቶችና መላው የክልሉ ነዋሪ በተፈጠረው ጉዳት እንዳዘናችሁ ልባችሁ እንደተሰበረ ቢታወቅም ይህ ብጥብጥ ቀጥሎ የባሰ ጉዳት እንዳያስከትል ከጸጥታ ኃይላችን ጎን ተሰልፋችሁ የሚጠበቅባችሁን የማረጋጋት ስራ እንድታከናውኑ ጥሪያችን እናስተላልፋለን። በተፈጠረው ግጭት ለደረሰው ጉዳት የፌደራል መንግስት የተሰማውን ጥልቅ ሐዘን እየገለጸ ክልሉ በአጭር ጊዜ ወደ ቀድሞ ሰላሙ እንዲመለስ የሚቻለውን ሁሉ ለማድረግ ያለውን ቁርጠኝነት ለመግለጽ እወዳለሁ። ያቄ ካላችሁ የጸጥታ ኃይል ወይም መከላከያ ሰራዊት ቀዳሚ ነበር መገለጽ ይገለጽ የነበረውና ነገር ግን ከዛ በኋላ አንዳንድ መረጃዎች ዛሬ ነው መግባት የጀመረውና ጸጥታ ማስከበር የጀመረው እየተባለ ነው። በዚህ ምክንያት ቅሬታ ተሰማቸው በተሳካዎች አሉ። ምንድን ነው ያለው ነገር? እንግዲህ የፌደራል ሰራዊት የሚንቀሳቀሰው በህገ መንግስቱ መሰረት ነው። በክልሉ ጅጅጋን ጨምሮ የምስራቅ እዝ የጸጥታ አካል የሆነ የአርሚ ዩኒት በጅጅጋ ከተማ አለ። ስለዚህ ክልሉ የድንበር ክልል ከመሆኑ አንጻር ሰፊም ከመሆኑ አንጻር የፌደራል ሰራዊት በጅጅጋና በሌሎች አካባቢዎች ኦልሬዲ በቦታው ነበረ። ሆኖም ግን ይሄ ጉዳይ ከተፈጠረ በኋላ መንግስት የቅርብ ክትትል ሲያደርግ ነው የቆየው። ስለዚህ ከዚህ በፊት የገባ ሰራዊት የለም። በክልሉ ያለው መደበኛ እንቅስቃሴ የሚያደርግ ነበረው። ለዚህ ተብሎ የገባ ቀደም ብሎ የነበረ የለም። ግን ከአሁን ሰዓት ጀምሮ የፌደራል ሰራዊት የክልሉን ጸጥታ ለማረጋጋት የህዝብን ህይወት ከአደጋ ለመጠበቅ የክልሉ የጸጥታ መደፍረስ አጠቃላይ አገራዊ ጸጥታ አደጋም ከመሆኑ በተጨማሪ ህገ መንግስቱ በሚፈቅደው መሰረት የክልሉ መንግስትም በክልሉ ያለውን ሁከት እና ብጥብጥ ማስቆም ተስኖት ከፍተኛ ጉዳት በህዝቡ ላይ ደረሰ ከመሆኑ አንጻር የፌደራል ጸጥታ ኃይል ገብቶ እንዲያረጋጋ በጠየቀው መሰረት በመንግስት በተሰጠው መመሪያ መሰረት የፌደራል ሰራዊቱ ከአሁን ሰዓት ጀምሮ ግዳጁን ለመፈጸም ወደ ክልሉ የሚንቀሳቀስ ይሆናል ማለት ነው። በዜጎች ንብረት ላይ በመንግስት የፋይናንስ ተቋሞች ማቃጠልና መዝረፍ፣ የማህበራት ተቋሞች ማውደም፣ የእምነት ተቋሞችን የማውደም ስራ በተለያዩ የክልሉ ከተሞች ተፈጽመዋል። ስለዚህ ዝርዝር የሞት መጠን የጉዳት መጠን የሚያጣራ ቡድን በፌደራል ደረጃ ተዋቅሯል ከተለያዩ ጸጥታና የፍትህ አካላት። ስለዚህ እነዚህ የሚያጣሩ አካላት በክልሉ ተሰማርተው የጉዳት መጠኑን የሚያጣሩ ይሆናል። የተደረገው ሁከት ብጥብጥ ያነሱ አካላት የተሳተፉ አካላት በሙሉ በቀጣይ በአስቸኳይ ምርመራ በማድረግ ቀጣይ የህግ ተጠያቂነት ስራ የሚሰራ ይሆናል ማለት ነው።